የምርጫ ጊዜ ሰሌዳ ባልጸደቀበት አንዳንድ የፖለቲካ ፓርቲዎች በህገወጥ መንገድ ቅስቀሳ መጀመራቸውን እንዲያቆሙ አብሮነት ጠየቀ። ምርጫውን ከማካሄዱ በፊት በአገሪቱ የሽግግር መንግስት ማቋቋም አለበት የሚለው በሶስት የፖለቲካ ፓርቲ የተመሰረተው አብሮነት ገዢው ፓርቲን ጨምሮ ከህግ ውጭ የምርጫ ቅስቀሳቸውን በአንዳንድ አካባቢ ማድረግ የጀመሩ የፖለቲካ ፓርቲዎች ህገወጥ ተግባር ነውና እንዲያቆሙ ጠይቀዋል። ፓርቲዎች የምረጡኝ ቅስቀሳ ማካሄድ ባልታወጀበት በአሁኑ ወቅት ብልጽግናንና ኦፌኮን የመሳሰሉ ፓርቲዎች ከህግ ውጭ የምርጫ ቅስቀሳ መጀመራቸው እየታየ ነው። ህገወጥ ተግባር ገና የምርጫው ሂደት ከመጀመሩ በፊት አገሪቱን የፖለቲካ ቀውስ ውስጥ የሚያስገባ አሉታዊ ውጤት ሊያስከትል ስለሚችል ይህ ህገወጥ የምርጫ ቅስቀሳ በአስቸኳይ እንዲቆም እንጠይቃለን። ለምርጫው ዝግጅት ሲባል ምርጫ ቦርድ ከውጭ ድርጅቶች ቁሳቁሶችን ማምጣት፣ በሀገሪቱ ምርጫ ላይ የውጭ ኃይሎች እንዲገቡ መፍቀድ በመሆኑ የፖለቲካ ፓርቲዎች ከምርጫ ቦርድ ጋር ውይይት አድርገው እስኪስማሙ ለጊዜው ቦርዱ ውሉን እንዲያቆምም አብሮነት ጠይቋል። አሁን ባለው የዓለም ተጨባጭ ሁኔታ አንድ አገር በሌላ አገር የምርጫ ሂደት ውስጥ ጣልቃ የሚገባበት መንገድ እጅግ ሰፊ ሆኗል፣ የረቀቀ ሆኗል። እንኳን አይደለም እኛ እንደኛ አይነት ኋላ ቀር ሀገር እና እንደና አሜሪካን አይነት ሀገሮች የውጭ ኃይሎች እጃቸውን እያስገቡ የምርጫውን ውጤት የመለወጥ ጣጣ እያመጡ። ስለዚህ የምንጠቀምበት ቁሳቁስ የት ነው የሚታተመው የሚመረተው፣ በማን ነው የሚመረተው፣ እንዴት ነው የሚመረተው የሚለው ነገር ላይ ውይይት ያስፈልጋል፣ ምክክር ያስፈልጋል። በተጨማሪም ህገ ወጥ በሆነ መንገድ በተለያዩ የሀገሪቱ ክፍሎች በመንቀሳቀስ የምርጫ ቅስቀሳ የሚያደርጉ የፖለቲካ ፓርቲዎች ሀገሪቱን ወደ አሉታዊ ውጤት ሊያስገባት እንደሚችልም ገልጸዋል። የኢትዮጵያ ምርጫ ቦርድ ምርጫውን ከማካሄዱ በፊት የምርጫውን የጊዜ ሰሌዳ አዘጋጅቶ ከማጽደቁ አስቀድሞ ሁሉም የፖለቲካ ፓርቲዎች ከመንግስት ጋር ድርድር ፈጥረው የሚወስኑት እንጂ ምርጫ ቦርድ ብቻውን ሊወስን አይችልም ተብሏል። ከዚህ በተጨማሪም ገዢው ፓርቲንም ይሁን ሌሎች ምርጫው መካሄድ አለበት የሚል ሀሳብ ያላቸው የፖለቲካ ፓርቲዎች በዚህ ሁኔታ ምርጫውን ማካሄድ ለሚያስከትለው ውጤት ኃላፊነት መውሰድ አለባቸው ብሏል። በዚህ ሁኔታ ምርጫ ውስጥ ተገብቶ በሰዎች ላይ በዜጎች ላይ እልቂት ቢፈጠር፣ የሀገርና የመንግስት ሀብት ቢወድም፣ በአጠቃላይ የሀገር ህልውናም ጥያቄ ውስጥ ቢገባ እነዚህ ኃይሎች ተጠያቂ መሆናቸውን አሁኑኑ ማሰብ አለባቸው። ችግሩ ከተፈጠረ በኋላ መንግስት ብድግ ብሎ እኔ አይደለሁም ህገወጥ የሆኑ ተቃዋሚ ፓርቲዎች ናቸው ይሄን ያደረጉት ሊል አይችልም። አብሮነት ህብረተሰቡ ሰላምን ለማስጠበቅና ሀገሪቱ እንዳትፈርስ ለማድረግ ኃላፊነት እንዳለበት ተገንዝቦ ትብብር እንዲያደርግም ጠይቋል።